የጸጥታው ምክርቤት አባል አገራት በሐዳሴ ግድብ ዙሪያ ያሳዩት አቋም ከፍተኛ ዲፕሎማሲያዊ ድል መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። ታላቁ የኢትዮጵያ ሐዳሴ ግድብ ከዚህ በኋላ የተባበሩት መንግስታት የጸጥታው ምክርቤት የመወያያ አጀንዳ ሆኖ አይቀርም ሲሉ ቃል አቀባዩ አምባሳደር ዲና ሙፍቲ ተናግረዋል። ቃል አቀባዩ በዛሬው መግለጫቸው ተዘጉ የተባሉ ኤምባሲዎችና ቆንስላዎች ተዘግተዋል ተብሎ የተሰራጨው መረጃ ከእውነት የራቀ ነው ብለዋል። ዝርዝሩን ሃይማኖት አህመድ አዘጋጅቶታል። በታችኞቹ የአባይ ተፋሰስ ሀገራትና በአረብ ሊግ ሐሳብ መንጭነት ስብሰባ የተጠራው የጸጥታው ምክርቤት በሐዳሴ ግድብ ዙሪያ ትላንት ምሽት መክሯል። ግብጽና ሱዳን ከምክርቤቱ ሁለተኛውን ዙር ሙሌትና የግድቡ አስተዳደርን በሚመለከት ተደቅኖብናል ላሉት ብሔራዊ ስጋት መፍትሄ እንዲያበጅ በተወካዮቻቸው አማካኝነት ጥያቄ ቢያቀርቡም አብዛኞቹ አባል ሀገራት ኢትዮጵያ፣ ግብጽና ሱዳን ከግድቡ ጋር ተያይዞ ለተፈጠረው አለመግባባቶች በአፍሪካ ህብረት አደራዳሪነት ስር መፍትሄ እንዲፈልጉ ሐሳብ አቅርበዋል። ኢትዮጵያን ወክለው በመድረኩ የተሳተፉትና ንግግር ያደረጉት የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ግድቡ የተገነባ ያለው በኢትዮጵያውያን ደም፣ ላብና እንባ መሆኑን አስረግጠው ኢትዮጵያ ሁሌም ለድርድር ዝግጁ መሆኗን አስረድተዋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት ሳምንታዊ መግለጫ የጸጥታው ምክር ቤት ጉዳዩን በተመለከተ ያስተላለፈው ውሳኔና አጀንዳው የአፍሪካ ጉዳይ መሆኑን ማረጋገጡ ትልቅ የዲፕሎማሲ ስኬት መሆኑን የገለጹት ትላንት በተካሄደው የጸጥታው ምክር ቤት ጉባኤ ታላቁ የኢትዮጵያ ሐዳሴ ግድብ ግንባታ ሂደትን ለማስተጓጎል በታችኛው ተፋሰስ ሀገራት ጉዳዩን ዓለም አቀፍ የደህንነት ስጋት ለማድረግ ሲካሄድ የቆየው ጥረት መክሸፉን እንደሚያሳይም ነው ቃል አቀባዩ የገለጹት። የአጀንዳ እንግዲህ እንደምታውቁት ትላንትና አሜሪካን ሀገር በሴኩሪቲ ካውንስል እንዳልሆነ ሆኗል። ኦልሬዲ ከዚህ በኋላ አጀንዳው ሴኩሪቲ ካውንስል ሊመጣ አይችልም። የአፍሪካ ጉዳይ ነው ብለው ሁሉም ማለት ይቻላል 15ቱም ማለት ይቻላል ቶናቸው ላይ እንደሆነ እንጂ ለሴኩሪቲ ካውንስል ጉዳይ ነው በሚል ያመለጠ ነገር ከመሆኑ ጋር ወደዛ እንዲወሰድ ወስኗል። ይሄ በጣም ለኛ ዲፕሎማሲ ትልቅ ስኬት ነው ብለን ወሰነው። ምክንያቱም ቀደም ሲል እነዚህ የጸጥታ ጥበቃ ምክር ቤት አባል ቋሚ የሆኑትንም ቋሚ ያልሆኑትንም በተናጠል ቨርቹዋሊም ፊዚካሊም በተወካቻቸው ማካኝነት ስንነጋገር ነበር የቆየነው። ይሄን ነገር አንቲሲፔት አድርገን ማለት ነው ይሄ እንደሚመጣ አጀንዳ ከመሆኑ በፊት በተለያዩ መድረኮች ኢንጌጅመንቶች ነበሩ። ሰፊ ዲፕሎማቲክ ኢንጌጅመንት በተለይ እዚህ በዋናው መስሪያ ቤት ምክትል ጠቅላይ ሚኒስትሩ ጀምሮ በውጭ ጉዳይ የተለያዩ ዲፓርትመንቶች የነሱን አምባሳደሮች ጭምር ኢንጌጅ ማድረግ ስራዎች በስፋት ተሰርቷል። ይሄ ትላንትና እንግዲህ ውጤቱን አይታችሁታል። ለተገኘው ዲፕሎማሲያዊ ስኬት ኢትዮጵያውያንና ትውልደ ኢትዮጵያውያን በኒውዮርክ አደባባዮች በመውጣት ድምጻቸውን ማሰማታቸው የምክር ቤቱ አባላት ለያዙት አቋም የራሱ ሚና መጫወቱን ነው አምባሳደር ዲና ሙፍቲ የገለጹት። ግድቡ ከሚያስፈልገው 7 ዙር የውሃ ሙሌት ሁለተኛው ላይ እንገኛለን ያሉት ቃል አቀባዩ ግብጽና ሱዳን ወደ ትብብር እንዲመጡ የሚያስገድዳቸው አቋም ላይ ደርሰናል ብለዋል። ኢትዮጵያና ትውልደ ኢትዮጵያውያንም እዛ ኒውዮርክ ተባበሩት መንግስታት ድርጅት ደጃፍ ላይ ተገኝተው የፈጠሩት ኢንዳይሬክት ፕሬዠር ትልቅ አድናቆት የሚሰጠው ነው። ያያችሁት ስለሆነ ቨርቹዋሊ ማስረዳቱ አያስፈልግም። ይሄ ኢትዮጵያኖች ያላቸውንም ኮሚትመንት ያሳያል። ግድቡ የኔ ነው፣ ግድቡ አይመለከታችሁም፣ ጸጥታ ጥበቃ ምክር ቤት አጀንዳ አይደለም እያሉ ያደረጉት ዴሞንስትሬሽን ኢምፓክት ነበረው ብሎ መገምገም ይቻላል። እሱም ቢሆን ስለዚህ 7 ደረጃ ነው የሚሞላው፣ 7ኛ ድረስ ይሄዳል። ከዚህ በኋላ 2ኛ ሙሌት ነው ትንሽ ዳገት የሚሆንብን። እሱ ካለቀ በኋላ ሆፕፉሊ ሌሎች አይኖችን ከፍታሉ፣ ወደ ትብብር፣ ወደ ኢንቴግሬሽን፣ ወደ አብሮ መስራት ይመጣሉ። እንደውም ይሄ በዚህ በአረንጓዴ ልማት ችግኝ ተከላ ቢተባበሩ ነው የሚሻላቸው ከዚህ በኋላ ውሃው እንዳይደርቅ ማለት ነው። አምባሳደር ዲና ሙፍቲ በመግለጫቸው በትግራይ ክልል በተለይም ወደ መቀሌና ሽሬ ለክልሉ ለሚደረገው የሰብአዊ እርዳታ የዓለም አቀፍ ተቋማት የበረራ ፍቃድ የተሰጠ መሆኑን ጠቁመው እያንዳንዱ በረራ ግን መነሻው አዲስ አበባ ይሆናል፣ ጥብቅ ፍተሻም ይኖራል ብለዋል። ለሰብአዊ እርዳታ አድራሾች የበረራ ፈቃድ አለ እንደምታውቁት። በረራው ግን በዚህ በአዲስ አበባ በኩል ነው። እዚህ ከደረሱ በኋላ ከዚህ ነው ወደዛ የሚሄዱት። ይሄ ተፈቅዷል። ኦልሬዲ እዛ ጋር ያለውን ኮንፊዥን መጥራት አለበት። ተፈቅዷል ሙሉ በሙሉ በረራ። ግን ኤር ስፔሱ የተፈቀደው ይሄ ነው። እዚህ ደርሰው ከዚህ ወደዛ ይሄዳሉ፣ ሲመለሱም በዚህ ነው የሚሄዱት።
ይሄ ደግሞ በየትኛው ማለም አቀፍ መመዘኛ የሚደረግ ኢንስፔክተር አድርጎ ማለት ነው። የትም ሀገር በመራቡም በመስራቁም ለራሱ ደህንነት ሲል ለሀገር እንደዚህ አይነት በረራዎችን ኢንስፔክት ያደርጋል ማለት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ንግግራቸው ከኤምባሲዎችና አጠቃላይ ዲፕሎማሲ ስራዎችን በተመለከተ ያነሱት ነጥብ ተከትሎ በተለያዩ የማህበራዊ ትስስር ገጾች ሲራገብ የነበረውን የ30 ኤምባሲዎችና ቆንስላ ጽፈት ቤቶች ሊዘጉ ነው ወሬን ከእውነትነት የራቀ ብለውታል። የኤምባሲ ሰራተኛውም ዲፕሎማት እዛ እንዲከርም አይደለም የሚሄደው የትም ሀገር። ኢንተርናሽናል ኖማድ ነው የምንባለው፣ ዓለም አቀፍ ስደተኛ ነው። አንደዚህ ይሰራል ሌላ ጊዜ ሌላ ጋር ይሰራል። ስለዚህ እንትን የለም ቋሚ እዛ ጋር መቆየት አለበት የሚባል ነገር ይሄ ሩቲን ነው ባይደው። የዲፕሎማቶች ጥሩ ሩቲን ነው። ወጭ ጉዳይ የሚሰሩ ሰዎች ያውቃሉ፣ ምንም አዲስ ነገር አይደለም። ግን ትልቁ ፒክቸር ሪፎርም ፕሮሰስ አለ ኢትዮጵያ ውስጥ። ሪፎርሙ አክቹዋሊ ወጭ ጉዳይ ብቻ ሳይሆን አጠቃላይ የኢትዮጵያን ተቋማት ሪፎርም የማድረግ ስራዎች እየተሰሩ ነው ያሉት። ወጭ ጉዳይም የተወሰኑ ነገሮች ተደርጓል፣ ግን በቂ አይደለም። ሪፎርም ደግሞ የሚቀጥል ነው፣ ዝም ብሎ አንድ ጊዜ የሚቆም አይደለም። ሪፎርሙ አላማዎች አሉት። አላማው ምንድነው? ኤፊሽንሲ ነው አንዱ። ውጤታማ የሆነ ውክልና ነው። ሁለተኛ የዲፕሎማሲውን ማካሄድ ማሳለጥ ማሰልጠን ማዘመን ምን ይጠይቃል? ባይ ዘ ዌይ በማኑዋል የሚሰሩ ነገሮች እየቀሩ የሄዱበት ብዙ ነገር ቨርቹዋሊ እየተሰሩ የሚሄዱበት ሁኔታ ነው ያለው። በተረፈ ግን ተዘጉ ስለተባሉ ኤምባሲዎች ከሚዲያ ነው የማነበው እንደናንተ ኢንክሉዲንግ የኬንያንም በዚሁ መመለሱ ይሻላል። ይሄ ግን በሂደት የሚታጠፉ የሚቀነሱ የሚጨመሩ ነገሮች አይኖሩ ማለት አይደለም። አሁን ግን በተጨባጭ የዲፕሎማቶች ጥሪ የዚህ ይኖራል አለ። ግን ይሄ ተዘጉ ተብሎ ከሌ ኤምባሲ ተዘግቷል እንደዚህ ስፔኩሌሽኖች ናቸውና ይህንን በዛ ደረጃ ብናየው ይሻላል ብዬ ነው የማስበው።